በማህበረሰቡ ዘንድ ስለአምሮ እድገት ውስንነት የነበረው አመለካከት የተሻሻለ መምጣቱን የፍቅር ኢትዮጵያ የአይምሮ እድገት ውስንነት ማህበር አስታወቀ። የአማራ ክልል የአይምሮ እድገት ውስንነት ማህበር በባህር ዳር ፖሊቴክኒክ ኮሌጅ በሽማ ስራ ያሰለጠናቸውን የችግሩ ተጠቂዎች አስመርቋል። ምስጋናው መልካም ተጨማሪ አለው። የአማራ ክልል የአእምሮ እድገት ውስንነት ማህበር ከኢትዮጵያ የአእምሮ እድገት ውስንነት ብሔራዊ ማህበርና ከባህር ዳር ፖሊቴክኒክ ኮሌጅ ጋር በመተባበር በባህር ዳርና አካባቢው ለሚገኙ የአእምሮ እድገት ውስንነት ላለባቸው ወጣቶች ለስድስት ወራት በሸማ ስራ ሰልጥኖ በዛሬው ዕለት አስመርቋል። በዕለቱ የፍቅር ኢትዮጵያ የአእምሮ እድገት ውስንነት ማህበር ስራ አስኪያጅ ሸዋጌጥ ክብረት እንደተናገሩት ብሔራዊ ማህበሩ ከተቋቋመበት 1987 ዓ.ም ጀምሮ የህብረተሰቡን በአእምሮ እድገት ውስንነት ላይ ያለውን የተሳሳተ ግንዛቤ በመለወጥ ሰፊ ስራ መሰራቱን ተናግረዋል። ስራ አስኪያጁ አክለውም ዛሬ የተመረቁትን ጨምሮ የአእምሮ እድገት ውስንነት ያለባቸው ወጣቶች በማስተማር በማሰልጠንና የስራ ትስስር በመፍጠር ተጠቃሚ እንዲሆን በማድረግ ማህበሩ ከአጋር አካላት ጋር የበኩሉን ድርሻ እየተወጣ መሆኑን ይገልጻሉ። እንዲህ አይነት ልጆች ሲኖሩን ሰዎች በኃጢአት እንደመጣብን ተረግመን እንደወለድን አደል አድርገው የሚያስቡት። ስለዚህ ብሔራዊ ማህበሩ ሲመሰረት የአእምሮ እድገት ውስንነት በፍጹም በእርግማን በኃጢአት በቁጣ የሚመጣ አይደለም ብለን ሳይንቲፊክ የሆነ መረጃዎችን ለማህበረሰቡ ለማድረስ ነው አንደኛው ዓላማችን። ሌላው ዓላማው እነዚህ ልጆች በልጅነታቸው በትምህርት እድሜያቸው ሲደርሱ ትምህርት ቤት እንዲገቡ ማድረግ ነው። ከዛሬ 30 ዓመት በፊት ልዩ ፍላጎት ትምህርት በሰርተፍኬት ደረጃ ተጀምሮ ነበር። ከዛ በኋላ በዲፕሎማ ዲግሪ ማስተርስ እና ፒኤችዲ ድረስ እንዲደርስ ካደረጉት አንደኛው ቁጥር አንድ ማህበር ፍቅር ኢትዮጵያ ነውና ካሉት የቴክኒክና ሙያ ኮሌጆች ጋር ተባብረን ሰርተናል። አዋሳ ላይ በጣም ውጤታማ ነበር። ባህር ዳር በጣም ውጤታማ ነን ብለን እናስባለን። ስልጠናውን ውጤታማ ለማድረግ አዲስ አበባና አዳማ ላይ ነበር የጀመርነው። 40 ልጆችን ባለፈው ዓመት አስመርቀናል። 30ዎቹ ማለት ይቻላል ስራ ጀምረዋል። የአማራ ክልል የአእምሮ እድገት ውስንነት ማህበር ሰብሳቢ ጳውሎስ ዘለቀ በበኩላቸው በአሁኑ ሰዓት በአማራ ክልል በጥናት የተረጋገጠ አሃዛዊ መረጃ ባይኖርም በርካታ የአእምሮ እድገት ውስንነት ያለባቸው የማህበረሰብ ክፍሎች እንዳሉ ተናግረዋል። በመሆኑም ማህበሩ የዘንድሮውን ጨምሮ በክልሉ ለሁለተኛ ጊዜ በቴክኒክና ሙያ ያሰለጠናቸውን ወጣቶች ማስመረቁን ገልጸዋል። ባለፈው ዓመት በሽማ ስራና በፀጉር ስራ ወጣቶችን አስመርቋል። በዚህ ዓመትም ደግሞ እንደዚሁ 10 ወጣቶችን በሽማ ስራ አሰልጥኖ እነሆ ለምረቃ አዘጋጅቷል። በባህር ዳር ፖሊቴክኒክ ኮሌጅ ትብብርና አሰልጣኝነት በሁለቱ ዓመት በጠቅላላው 20 ወጣቶችን ያሰለጠነ ከመሆኑ ባሻገር ባለፈው ዓመት የሰለጠኑ ወጣቶችን የማምረት ስራ ለማስጀመር የስራ ቦታ አፈላልጎ በማስፈቀድና የተገኘው የስራ ቦታ ተጠግኖ ስራ እንዲጀምር በማድረግና የዛሬ ተመራቂ ወጣቶችን በየትምህርት ቤታቸው ከመምህራን ጋር ተባብሮ ከመመልመል ጀምሮ ስልጠናቸውን ሳያቋርጡ እንዲከታተሉና ለዛሬው ምረቃ እንዲበቁ በማድረግ የቅርንጫፍ ማህበሩ ጥረት በጣም ከፍተኛ በመሆኑ እግዚአብሔር ይስጥልኝ በማለት ይወዳሉ። ከተመራቂ ወላጆች መካከል ወይዘሮ ፍትፍቴ ባንቴና አቶ እንዳወቃዩ በሰጡት አስተያየት ልጆቻቸው ተምረው ለምረቃ በመብቃታቸው ከፍተኛ ደስታ እንደተሰማቸው ተናግረዋል። ሌሎችም ልጆቻቸውን ከቤት ከመደበቅ ይልቅ የእኛን ፈለግ ሊከተሉ ይገባል ሲሉ መልእክት አስተላልፈዋል። ይህ በጣም ተደስቻለሁ። በጣም አምንም ብለ ያመሰግናለሁ። እናንተንም ለተባበራችሁኝ በጣም እኔ ጥሩ ደስታ ተሰምቶኛል። ከሁኔታዬ ከአቅጣጫዬ ከጎዳደቄ ከአነሳሴ ፈጣሪም ገድፎኛል። እጅግ በጣም ውስጣዊ ደስታ አለኝ። የማይገታ ደስታ ነው ያለኝ። ልጆችን ሳስመረቅም ስድርም እንደዚህ አልተደሰትኩም። ዛሬ ግን በጣም ደስ ብሎኛል። ለምን ነው ልጅ የሚኮደኮር? ለምን ነው አይደለም ቀርቶ ቆመው ተገድፎ የሚሄዱት? እየተንከባለሉ ቢሆን በክራንች እየመጡ ከእናንተ ደጅ መውደቅ አለባቸው። አስተምሬያለሁ። ከደጃፍም አሏኛ ሁለት ቀስቅሻለሁ። አሁንም ልጅ ያላችሁ ሰዎች፣ ወንድም የሚኖራቸው የልጅ ልጅ የሚኖራቸው አቤት አደብቆ አውጡ፣ ከእናንተ ደጃፍ ይረሱ ነው። ይህን ግን እኔ እንደ ትልቅ ትምህርት ወስጀውበት ትልቅ መምህር እሆናለሁ ብዬ አስባለሁ እኔ።